ከፍተኛ የመኪና አደጋ በቃ መኪናይ ፍሊፕ አርጎ እግዚአብሔር ግን አንዲት ነገር ነጥብ የለም በቃ ምንም ሳልሆን እስኪ ጠብቆ ከሌሎች በሰላም ወጣው ያው አሁን ወደ ስራ የተመልሻለሁ እግዚአብሔር አመስግኑልኝ ሰሞት ያዳል የታደገኝ አምላክ አሜን እኔው የሰራው በቃ ቤተሰቦቼን በሀዘን ሊመጣ የወጣን ክፉ በናዝሬቱ በጌታዊ አባባ ታደገኝ አሜን መለጠኝ ተባረኩልኝ አሜን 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 ሰይ በጌታዊ አሁን ምርስካና አሜን እግዚአብሔር ይባርክሽ ኳና ተረፈሽ ደስ ይላል ክብር ለጌታ ይሁን አሜን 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 እሺ ጌታ ይባርክሽ እግዚአብሔር ይመስገን እግዚአብሔር ስሜ ተቃሉ እግዚአብሔር መጥቶ እግዚአብሔር ቃል ሲመጣ ኃይል ሰላለው እግዚአብሔር ቃል የሚሰራ ሁለት ሰፍ ያለው ስለ እግዚአብሔር ቃል በከንቱ ስለማይመለስ በዚህ ሰዓት የሞት መንፈስ አለ የሞት መንፈስ አለ የሞት ለሊት እየመጣ የሚያስቸግር ብለሃል እግዚአብሔር ትክክል ነው ቃሉ እግዚአብሔር ለእያንዳንዱ በየቤቱ እንደ ልቡ እንደ ጭንቀቱ እንደ ጸለየበት እንዳለቀሰ እንደ ተጨነቀ እጁ ስለመጣ ያ ሰሞን ሁሉ ያስጨነቀ የነበረ በጌታ በኢየሱስ ዛሬ የመጣው ቃል በጌታ ታበል ካይምሩል ከልብል ከመንፈስ ላይ በቃ እንደ ጠረገና ወስዶ እግዚአብሔር ጋር የታመነ ነው እግዚአብሔር በዚህ ጉባኤ ትልቅ ትልቅ አምላክ ነው እያንዳንዱን እንደመጣጡ እንደመጣ ስለሚመልስ እግዚአብሔር ጋር ስለመጣኔ ደግሞ በመርፎስ በቁስል በመስክርነታቸው በመዝግናሉ ታለ እኔ መስከራ ተፈውሻለሁ ጣላተ እየሰማ ጀላ ጣላተ የሞት መንፈስ እየሰማ ራሴን ልቤን መንፈሴን ጨመደረ በጌታ በ ኢየሱስም ዛሬ እግዚአብሔር ቃል ኃይል ሆኖ ስለመጣ ካለውበት ስለወጣኝ ጸሎቴን ስለሰማ የእግዚአብሔር ስም የተባረከው ጌታ በቃ ተናግሯል ዛሬ መጥቷል እግዚአብሔር የተመሰገነውን ለሌሎቹ ለሁሉ ስለደረሰ ለእኔ ብቻ ሳይሆን ለሌሎቹ ለሺዎቹ ስለደረሰ እግዚአብሔርን አመሰግናለሁ ጸሞ ጸሎትን የሚሰማ የሚሰማ የሚያዳም የቅርብ አምላክ ከትንፋሳችን የቀረሰ በእምነት ተቀብያ አሜን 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 ክብር ለእግዚአብሔር ይሁን ድንቅ ነው የጌታ ሥራ እንግዲህ የእግዚአብሔር ማዳነው ሰዎች ይናገራሉ ጌታ ይባርክ እህታችን ከሞት አደጋ ከመኪና አደጋ መለጠች ወንድማችን ከሞት መንፈስ ከሚያስጨንቅ ጌታ ያዳ ነው ስለዚህ ጌታቸውን ሥራ ነው የተናገሩት ኢየሱስ ደስ ይለዋል ሥራው ሲነገርለት ሥራው ሲታወጅለት ደስ ይለዋል እኔ አይደለሁም አምላኬ ያተረፈኝ ከአደጋ ሲሉ ሰዎች አምላኬ ደረሰልኝ ከጭንቀቴ ገላገለኝ ሲሉ ደስ ይለዋል ለምን በሥራው ደስ ይለዋል ጌታ ክብሩን ይሰደው እግዚአብሔር ይባርካችሁ እናንተ ተባረኩ ወንድሞቼ እናቶቼ ለእግዚአብሔር ክብር ጌታን ደስ የሚያሰኝ ምስክርነት ስለሰጣችሁ ጌታ ይባርካችሁ ጨምሮ ይባርካችሁ ሃሌሉያ አሜን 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 እሺ እኔ ቀድም አንተ እየጸለይክ ሁለት ወገኖች ናቸው በድቆንና አብረን እናገለግላለንና ሁለቱም በተለያየ ሳምንት ጆሮአቸውን በጣም የሚወጋ ከዛም ደግሞ ባላንሳቸውን እንትን ይያለ መራመድ እስከሚያቀታቸው ድረስና በጣም ጥንቅላቴው አንደኛው ወንድም ዛሬ ይጮሃል ይያለ ነበርና ይሄ በቃ የክፉ ስራ ነው ይሄ የገፈኩ ነበርና ቀድም አንተ ስትጸልይ እነሱን ስም እየጠራሁ እየጸለይኩ ነበርና አንተም ያ መንፈስ እንደተመታ ተናገርክና
መቃምኝ ያለውን በእነዚህ ወንድሞቼ ላይ ደግሞ የክፉ የወጣ የክፉ ጉልበት ተመቷል። ጌታ ይባረክ ለመመስከር። አሜን። ተሰብሯል፣ ተሰብሯል። በእርግጠኝነት አይቼዋለሁ። ይህ መንፈስ በጆሮ ላይ የዘመተ ሲመታ አይቼዋለሁ። በደንብ ነው ያየሁት። ጌታ መቶታል። እግዚአብሔር ድንቅ ነገር ያደርግላቸዋል። እግዚአብሔር አሁንም ፈጽሞ የተዘመተ መንፈስ ነው። በቃ ይሄንን እንዲህ ያደረገ ቅዱሳንን ግራ የሚያጋባ የመናፍስት አሰራር ነው እና እግዚአብሔር አባት አይችሉም። ክንዱ ተሰብሯል፣ ጉልበቱ ተሰብሯል። አንዳች የሚያደርገው ነገር የለም። ጌታ ክብሩን ይውሰደው። እግዚአብሔር ይባርክሽ፣ እንደ እምነትሽ ሆኗል። ክብሩን ኢየሱስ ይውሰደው። ተባረክ ጌታችን። አሜን፣ አሜን፣ አሜን። ለአንድ ወንድም ሆስፒታል ገብቷል። ጸልይለት ብዬህ ጸልይህለት ነበርና አሁን ተፈቶ ቤቱ ገብቶ ቤቱ ነው ያለ። ጌታን እንድታመሰግን ብዬ ነው። ምናልባት ግቡ ብያቸው ነበረ። ሚስቱም እሱም ከገቡ ምናልባት ጽህን አሰማ በዛው ፓስተር እንዲያመሰግን። ሰላምዬም አንቺም ገብተሽ ከሆነ ድምጻችሁን አሰሙኝና እንዲያመሰግን ሁላችንም በዚህ እናመስግን። የጠላት ሀሳብ ስለከሸፈ የእግዚአብሔር ክብር ስለቀደመ ጌታን እናመሰግናለን። እንግዲህ ግቡ ብያቸው ነበረ። አዎ ሰማለው። አዎ እሺ። ጌታ ይባረክ። ይኸው ድምፁ ነው። እግዚአብሔር ይባርክ። ቅዱሳን በእህታችን ህይወት ሜሮን በኩል እንግዲህ ባለፉት 3 ወር ለደማ ሆስፒታል ነበርኩና እግዚአብሔር ደግሞ ጸሎታችን ሰምፎ ጌታ ምሕረት አድርጎልኛል። እግዚአብሔር ይመስገን እና ክብር ሁሉ ለእግዚአብሔር ይሁን። ሁላችን ደግሞ ስለ ጸለያችሁልኝ እግዚአብሔር አብስቶ ባርካችሁ ንሱ ለማለት እፈልጋለሁ። እግዚአብሔር ይባርካችሁ። እግዚአብሔርን አመስግኑልኝ። ቅዱሳን ጸሎት ሰምቶ ጸሎት በስራዋ እጅግ ኃይልም ታደርጋለች ይችላልና እግዚአብሔር ኃይል ስላደረገ በቃ ዶክተሮች ምንም የሚያደርጉት ነገር አይደለም። ይሄ ምንም ትሪት የሚያደርጉትም ነገር አልነበረም፣ ግን እያዩ ቼክ እያደረጉ ማድረግ የሚችሉትን ነገር ካለ ነበረ። በቃ በሆስፒታል ነበርኩት እና ግን እግዚአብሔር ራሱ በራሱ ባዲ ኦርጋን እንትን ፓንክሪያቲስ ነው እና ኢንፍላሜሽን አድርጎ ነበር እና ራሱ በቃ ያው አዳኙ እግዚአብሔር ነው። ዶክተሮች ሆስፒታል መርዳት የሚችሉትን ነው የሚያደርጉት እና ፈዋሹ ግን እግዚአብሔር ነው እና በጣም በሽሎን ተፈውሼ ቤት ያለሁ እና እግዚአብሔርን አመስግኑልኝ። እግዚአብሔር ይባርካችሁ። አሜን፣ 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 አሜን። አመስግኑት። ልንታች ዘመን ይህን ባርኮ ጌታ ጸጋውን ያዛለ። ልጆች ትዳር የተባረከ ይሁን። አሁንም የጌታ መንፈስ ጸጋ ይብዛለ። የሙስሊም ጎረቤት ብሎ የተናገርኩ እኔ ነኝ። እኔ ከጅማ ነው መጣሁትና የኔ ጎረቤት ሼክ ያለ እና እሱ በቃ 24/7 ቀን አለ እረፍት ነው የሚጠመጥልብኝ እና በቀደም ከዛሬ 3 ቀን የሆነ አሮጌ ፍራሽ ይዤ ቤቱን ቀይሬ የሆነ ቤት ሊገባ ሲሄድ የሆነ ጅብ ቀይ ጅብ ይመስለኛል እግሬ ልይዝ ብሎ ሊገባ አልኩበት ቤት እንደገና ሸሽቼ ስመለስ አየሁና ባንኝ የተነሳ እነ ምልክቱ ነው ጌታ የተናገረ። ጌታ ክብሩን ይውሰድ። የጌታ ክብር ነውና ጌታ ያ ክብር ያሁንና ጸጋውን ያዝራል። ዘመኑ ጎራረን የተባረከ ይሁን። ተባርክ ለበረከቶች
ሻ መስክሪልን እሺ እሺ እኔ በስራ ቦታይ በዚህ አራት ቀን ማለት አብረን ሰራለ ቀይ በፊት በጣም ናይስ መስሪ ተቀይራብኝ በጣም ትጨነቅ ነበር እግዚአብሔር እንግዲህ ግንባሬ ላይ ረጌ የጸናትን ሀሳብ ምትቻለው እግዚአብሔር አፍርሶታል ክብር ለጌታዬ አሜን አሜን ነበር ኤቭሪዴይ ይሰቃያለሁ ግን እንደዛ እያልኩኝ ከዛ ራሴን በቃ መሳስ ነገር ተሰማኝ ማለት ነው እና ታስታውስ እንደሆነ ነገር ትንሽ ተናግሬያለሁ ከዛ ወጣሁኝ ከስራ ቦታ ምሳ ሰዓት ኤኒታይም ውጣት ስለምንችል በቃ እንደዛ ሊጥለኝ በቃ ስንት ያደረገኝ ወጣሁኝ እና ወጥቼ ቁጭ አልኩኝ ማለት ነው እና በቃ ከዛ በኋላ በቃ ባንዴ ትሁት አላደረገኝም ግን ግራጅዋሊ አሁን ጭራሽ በቃ ያ ብሽታ ተነቅሏል ከላይ ላይ የለም እግዚአብሔርን አመስግኑልኝ በጣም በቃ እግዚአብሔር ተሰቃይቼ ነበር አሁን ግን ተፈውሻለሁ ይህን ጌታን አክብሩልኝ ልለው እግዚአብሔር ይባርክህ ከዚህ በላይ ይጨምርልህ ፓስተር ይጨምርልህ በእውነት በጣም በብዙ ባንተ እንባረካለን እግዚአብሔር ይርዳ ቤተሰብህን ሁሉ እግዚአብሔር ይባርክ ተባረክ አሜን ተባረኪ ተባረኪ ክብሩን ጌታ ይወሰደው ሃሌሉያ ክብር ለኢየሱስ ይሁን ክብር ለኢየሱስ ክብር ለኢየሱስ እንሰጣለን አሜን ሃሌሉያ ሃሌሉያ ጌታ ኢየሱስ ይባረክ ፍርሃት መንፈስ በጣም ልቤ ደነግጣል የፈራት እቺን ሶስት ቀን ከእና ከመጸለዩ በፊት ሁሉ በጣም የፍርሃት እንግዲህ ድንግጥ ነገር ምንም ምክንያት በሌለው ነገር እና እግዚአብሔር በአንተ ተናግሮኛል ጠላቴ ወድቋል ተመልሷል እግዚአብሔር ይጠቀልልኛል መልስ ሰጥቶኛል አሜን አሜን የል እሰይ አሁን አለ የለም አይደል የለም ሃሌሉያ የለም የለም ለዘላለም አይኖርም እግዚአብሔር መጥቶታል ከዚህ በኋላ የጠላት አሰራር ነው ተሰብሯል የሚሆን ነገር ያቀደው ነገር ነበር እግዚአብሔር አፍርሶልሻል እቴ ጌታን አመስግኝ እግዚአብሔር ይመስገን እንኳን ጌታ ረዳሽ ተባረኪ እሺ ቀጥ እሺ መጠራት ነበረብኝ ጁላይ ያው ተክስ ማድረግ ነበረባቸው በዚህ ማለቂያ ወር ላይ በ29 በ30 ዘማሉኝ በቃ ዘጉኝ እና ከዚህ በፊት መንፈሱ ተገልጦ ነበር ግን እግዚአብሔር መጥቶታል እና መስጫኑ ያሉበት ነው የመንፈሱ አሰራር አለ እና በቃ አይ እንግዲህ እግዚአብሔር አንተ ታውቃለህ ግን ጌታ ራሱ ተናግሮ ነው በሩንም የከፈተልኝ በእርግጥ እጁ እንዳለበት አውቃለሁ እና ዝም አሉ እና ዝም ሲሉ እኔ ተኩስ አረኩኝ ቢሯቸው በማለቂያው ላይ ነገ ነኝ አለችኝ እና ሄድኩ ቤታው ያንተ ቀደም ብዬ ጸልዬ ወጣሁ ሄድኩ ይሄን ሶስቱን ቀን ክብር ለኢየሱስ ይሁን እግዚአብሔር ያለበት ነገር ምንም ሰይጣን መዝጋት አይችልም ሶስቱን ቀን ትሬኒንግ ሄጄ አሁን ወደ እስራኤል ስነ ስርዓት እግዚአብሔር የከፈተው በር ስለሆነ ክብር ለሱ ይሁን እግዚአብሔር ጣልቃ ይግባ ሆኖ ተባረክ ፓስተር ስራይ ቦታ በጣም ሰልፍ ነበር ሰልፉ የእግዚአብሔር ነው እግዚአብሔር አንተን ይባርክ ተባረክ ዘመን ይባረክ ክብር ለጌታ ይሁን ክብር ለኢየሱስ ይሁን እንኳን ጌታ ረዳሽ ኢየሱስ ክብሩን ይሰደው ሃሌሉያ ጌታ ታላቅ ነው ጌታ ታላቅ ነው አሜን እግዚአብሔር ሆይ ተባረክ እናመሰግናለን አሜን እሺ አሁን እሺ እግዚአብሔር አምላካችንን እንግዲህ እናመሰግናለን ብዙ ምስክርነቶች ይኖራል በኋላ ጊዜ ካለን እናስመሰክራለን አሜን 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 የሰገደ የሚያስቸግርሽ ነበር የሚገርም ነው ዛሬ ሰብሮልሻል በደንብ ነው ያየሁት መንፈሱ ተሰብሯል ምንም አቅም የለው ጉልበቱን አድቅቆታል ኢየሱስ ጌታ ነው ተባረኪ ጌታ ይባርክሽ በቃ ከዚህ በኋላ እንዳትፈሪው አንቺ ጋር ያለው አሸናፊ ጌታ ነው ድል አድርጋል እግዚአብሔር ድል አርሰቶሻል ተባረኪ እግዚአብሔር ክብሩን ይውሰደው ሃሌሉያ አሜን እሺ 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 ቀጥ የታችን እሺ መስክሪ
የእስልምና መንፈስ ከስራ ቦታ ለብዙ ጊዜ ተጸልይበት የነበረ ነው እና እኔ የኔ ነው ብዙ ጊዜ እና እንደውም አሁን ማታ ነው የምሰራው ወደ ቀን በዛ ምክንያት ልቀይር ኦልሬዲ እያለቀልኝ ነው የጌታ ፈቃዱ ቢሆን ብዬ ጌታን እየጠየቅኩት ነው እና ምንም አላደርግም ሰው ምንካትም አልወድም ጌታም አይፈቅድም ግን ኢቭል እያሉ ሰይጣን እያሉ ነው እንደውም እኔን በሌለውበት ስም እየሰጡ ለሚያወሩት እና በጣም በቃ በኃይለኛ አንድ ሁለት ሶስት ናቸው አሉት በሶስቱም በኩል ይዋጋኛል በኃይለኛ ጥላቻ ምን ባለቤቱ እንደገባለት በቃ እንዴት ነው እኔ ሰብድበውኝ እኔ የምስደብ ሃይማኖቴ አይፈቅድም ሰይጣንም አይደለሁም ብዬ መለስኩበትም ጊዜ አለ በዛ ምክንያት ብቻ ስራዬን ወደ ማታ ከማታ ወደ ቀን እና ጌታ ደግሞ አሳይቶኛል እንድጸልይበት በተለይ አንደኛዋ በጣም ጥንቆላ የምትወድ ነች አንዴ ምግብ ታመጣለች አንዴ ስጦታ ታመጣለች ብዙ ብዙ ሽቶ ለእኔ ታመጣለች እኔ ደግሞ መንፈስ ቅዱስ እንዳልቀበል እንዳልዘላ በቃ ተቀብዬም ከሆነ ወደ ስራሽ ነው የምጥለው እና ኃይለኛ ስራዬን ሁሉ ልታሳጣኝም ነበረ ጌታን የመለሰኝ ምንም ባላደረኩት መንፈሳው እንትን እያደብኝ ና በቃ ይኔ ነው አይ ጌታ ይባረክ አያችሁ እግዚአብሔር ጣልቃ ሲገባ እንግዲህ ተሰባበረ ደቀቀና ያረገው እጅ ጨረቃው መንፈስ ተሰብሯል በያቅጣጫው ብዙ ድል መጥቷል በቃ በርቼታችን ድል አለ ከዚህ በኋላ ትረግጫለሽ እንጂ አትረገጭም ሃሌሉያ ኢየሱስ ጌታ ነው በቃ ከዚህ በኋላ ተሰብሯል በቃ ጌታ እኮ ሰበርኩ አለ ሰበረው በቃ አቅም የለውም ጉልበት የለውም ማለት ነው እግዚአብሔር ሰባብሮታል ብዙዎቻችሁ በተመሳሳይ አድርጓል ክብሩን ጌታ ይወሰደው አሜን መንፈስ ቅዱስ ተባረክ እሺ ወንድማችን እሺ እሺ ቀጥይ ቀጥይ እሺ እታችን ይሰማል ይሰማል ያው በትዳሬ በኩል ያልከውን ተቀብያለሁ እግዚአብሔር ሁሉን ነገር አይቶታል እግዚአብሔር በትዳሬ በኩል ያስተካክለው የወደደ ነገር እንዳለ ነው የተናገረኝ ደርሶልኛል አሜን ብዬ ተቀብያለሁ አሜን የጠወለገው ትዳር ለምልሟል አመስግኝ እግዚአብሔር ልምላሜን አምጥቶበታል ክብር ለጌታ እንደ እምነትሽ እንደ እምነትሽ ሆኗል ተባረኪ ጌታ ኢየሱስ ክርስቶስ ያለምልመው ትዳርሽን ሃሌሉያ ታንክ ዩ ግሎሪ ቱ ቢ ጋድ ሃሌሉያ እሺ አቤት እሺ እሺ ቀጥይ የውሾቹ ጉዳይ ለምን ነው የክፎች ሰዎች ውሾቻቸው የኔ ነው ዳዊት አምቶኛል አሜን ብያለሁ ክፎች በዙሪያ ያሉ በጣም በትጋት ክፎች ነው ፍርድ ቤት ክርስቶስ ባለና እነሱ ለኔ ነው ጌታ ይባርክ ክብር ለእግዚአብሔር ይሁን ውሾች በቃ ተናካሾቹ ተመተዋል ተበትነዋል ብትንትን ነው ያደረጋቸውና ኖሞር በቃ እንደ እምነትሽ እግዚአብሔር የት እንደገቡ እስከማይታወቁ በትኗቸዋል እንግዲህ ለብዙዎቻችሁ ተመሳሳይ መልእክት ነው ክብር ለእግዚአብሔር ይሁን ሃሌሉያ ኢየሱስ ጌታ ነው እንደ እምነትሽ ይሁን ለታችን እሺ ሆነ ወንድም ድምጽ ሰምቼ ነበር ነው ለመስከረም እሺ ቀጥ የታችን እሺ ሄሎ ፓስተር ሄሎ እሺ በጣም በጣም ወንድም ይሰክሊ ምስክርነቴ አንደኛ ነበር አንደኛ ምስክርነቴ ቆመ ተራው ነገር ሁሉ ሁሉኛል እንዲያብሪ ሁሉን አድርጎልኛል ወረቀትም አንተ ተናገር ወረቀት ያብይታለው ኮስራም እግዚአብሔር ይሰጥቶኛል ደስበት ጎኔ የሚያመኝ ነገር ለጡቴ ብሎ ሰሞኑን ቁስል የሚሰጠኝ አሁን አንተ ጸልይ የተጨነበት ታሳል እግዚአብሔር የተመሰገነ ይሁን አሜን አንተን ምንም ምንም ብለው የለኝም ታህይም አይደም ይጠብል አሜን ክብር ለእግዚአብሔር ይሁን እታችን እግዚአብሔር አምላክ ይባርክሽ ባደረገልሽ ነገር ሁሉ ክብሩ ለጌታ ይሁን እግዚአብሔር ከዚህም በላይ የሚያደርግ አምላክ ነው ክብሩን እሱ ይውሰደው ተባረክ ይታ እሺ እግዚአብሔር ይመስገን በጣም በቃ ትንሽ ቆይቷል ግን በቃ ለጌታ ክብሩ መሰግራለሁ አስተር ሲዲያን ቤ በሚያገለግል ሰዓት በቃ በልቤ በጣም መሻት ነበረ በልሳን መጸለይ
እግዚአብሔርን ማገልገል በጣም ፈልግ ነበርና አንድ ቀን በሚጸልይ ሰዓት በቃ አብሬ ጸልይ ነበርና ጌታ በቃ በልሳን ከዛን ቀን ጀምሮ በሚገርም ሁኔታ እግዚአብሔር በቃ መታኝ እና ሁሉ ጊዜ በቃ ፓስተር ቴዲን አንዴ ሲገባ እመሰክራለሁ እያልኩ ነበረ። ጌታ ይባርክ፣ ጸጋውን ያብዛል። አሜን አሜን። እስቲ እህታችን ትንሽ ድምጽሽ ተቋርጦ ነበር፣ እስቲ ደግመሽ ንገሪን እንድንሰማው። ዶሮይ ከደፍኖ ነበር ሰሞኑን ባለፈው ሳምንት ጀምሮና ዶክተር ጋር ሄጄ ነበር። ምንም የለውም አለችኝ፣ ግን ዶሮዬ በቃ አስቸገረኝ በጣም እየተዘዘዘና ነጭ ሽንኩርት ሁሉ ጨምሬበት ነበር ጥሩ ነው ብለውኝ። ዛሬ ግን ይኸው አሁን ገብቼ እዚህ አንተ ስትጸልይ ጆሮዬ ተከፈተ። አሜን አሜን አሜን። ክብር ለእግዚአብሔር ይሁን። አሜን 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 አሜን። ክብር ለእግዚአብሔር ይሁን። ክብር አሜን አሜን። እግዚአብሔር ይመስገን። ለጌታ ክብር ስጡላት፣ ለጌታ ክብር ስጡላት። ጆሮዬ ተደፍኖ ሐኪሙን ለእጄ አሁን ስሙ ሲጠራ ስሙ ፈወሰኝ እኮ ነው የምትላችሁ። ኢየሱስ ጌታ፣ የኢየሱስ ስም ፈወሳት። ሃሌሉያ ሃሌሉያ። ጌታ በኢየሱስ ስም ፓስተር ቴዲዬ ሰላም ለአንተ ይሁን፣ ሰላም ለጉባኤው ይሁን። በጣም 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 ነው የተደነቅኩኝ። እግዚአብሔር አምላክ የተባረከ ይሁን። አሁንም ጸጋውን ያብዛል፣ ቅባቱን ያብዛል። እኔ ልጅ አለችኝ የ23 ዓመት እና በኦቲዝም ዳያቤቲስም እንደዚሁ እና በጣም አትናገርም እና በጣም ያልደረስኩት የለም እስከ አዋሳም ሄጃለሁ። በጣም ብዙ ተጸልየዋል። አሁን ለእግዚአብሔር ክብር ነው የምመሰክረው እና አሁን እየጸለይን እያለን እግዚአብሔር አምላክ በቃ ይፍታ ብሏት ጂዘስ ብላ በቃ ከእኔ ጋር ተንበርክካ ስትጸልይ እግዚአብሔር የተባረከ ይሁን። እንደገና ደግማ ቤቲፉል ሴራ አለች። ሴራ ነው ስሟ፣ ቤቲፉል ሴራ አለች እና እግዚአብሔር አምላክ ድንቅ ስላደረገልኝ ቀጥታ ሁላችሁ በዚህ ላይ ላላችሁ ሰው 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 ሰው
آمين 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 وگنوچه گیتا یسوس کبرون یسدو یناظریتو یسوس کبرون یسد هاللویا هاللویا وگنوچه منلو نگر یلم فکر نو یسوس یسوس فکر نو سو یودال یسوس وگنوچه فکرون نو میاساین هی گیتا سو یودال زاری بزیا گتا می بکم نگراچو یسوس یودال چوهال یسوس سو یودال یسوس የብዙን ናቶችን እንባ ለቅሶ ሰምቻለሁ ነው ያለኝ ዩነቲ አንዱ ነው ታችን እየናገረችው የብዙን ናቶችን እንባ ተሰምቷል ዛሬ ሃሌሉያ ወሱ ይሰደው ኛ ስጋ ለባሾች ነን እሱ ግን መለኮት ነው ህያው ነው ሁሉን አዋቂ ነው ክብሩን ሁሉ ሰብስበን ለዚህ ትልቅ ንጉስ ሃሌሉያ እናስገባለታለን ሲበሰማችሁት መስክርነት ለዚህ ጌታ ክብር ሰጠን እንጨርሳለን ሃሌሉያ Yeah.